ከያቅጣጫውና ከየማሰናቱ ለኢትዮጵያ የሚሆን የክፋት ድግስን ሲጠነሱ ከነበሩ ሀገራት መካከል ምስራቅ አፍሪካዊታ ሶማሊያ የከፋ ጣብቅኝና ያልታሰበ ውርጅብኝ እየወረደባት ይገኛል በሀገሪቱ የቀጠለው ትርምስ በዚህ ሰዓትም ራዲስ ነገሮችን እየፈጠረ ይገኛል ከአንድ ዓመት በፊት የፑንትላንድ መንግስት የተከተለውን አካሄድ ዛሬ ላይ ደግሞ የጁባላንድ መንግስት ተግባራዊ ማድረጉን ተከትሎ የፕሬዚዳንት ሀሰን ሼክ ማህመድ አስተዳደር ክፉኛ ጣብቅኝ ውስጥ ወርቋል ይህ አይነቱ ግስተትም እንግዳ ሆኖበታል ለሶማሊያ አስተዳደር በሌላ በኩል ደግሞ የተደገሰላትን ክፉ ድግስ በሙሉ ጽዋውን እየደፋች የምትገኝ የምትመስለው ኢትዮጵያ አዳዲስ ነገሮች ወደ ደጃ የጎሮ ፍላት ይገኛሉ ሩሲያ ለኢትዮጵያ ያበሰረችው አዲሱ ብስራት ደግሞ የዚህ ማሳያ ሆኖ ተቀምጧል ምስራቅ አፍሪካን በተመለከቱ ጉዳዮቻችን እነዚህን ስናነሳም ወደ አውሮፓ ስንሻገር የሩሲያው ፕሬዚዳንት ቭላድሚር ፑቲን አዲስ ነገር ይዘው መጥተዋል ሰውየው ዳግም አስጠንቅቀዋል እጃችሁን ካልሰበስባችሁ እርምጃችሁን ካልገ ታችሁ ከስካሁኑ በእጥፍ የላቀ እርምጃ ወደ እናንተ አፍንጫ ስር ደርስ ያደርገኛል ሲሉ አሳስበዋል አስጠንቅቀዋል የመረጃ እሳታችን በስፋትና በዝርዝር ይቃኛል በሌላ በኩል ደግሞ መካከለኛው ምስራቅ ላይ የተኩሳቁም ስምነቱ እና በእስራኤል መካከል በተፈጸመ ማግስት አዲስ ነገር ተሰማ የሊባኖሱ ሄዝቦላ ድል በድል መሆኑን እወቁልኝ ሲል ተደምጧል ይህን ጉዳይ በተመለከተ በዝርዝር ከመንቃኛቸው አለም አቀፍ መረጃዎቻችን መካከል ይጠቀሳል ይህ አዲስ ዴሊ ኒውስ ቻናል ነው ለቻናሉ አዲስ ከሆኑ ሰብስክራይብ ያርጉ ቪዲዮን ላይክ ሼር ማድረግ እንዳይረሳ ሀሳብ አስተያየት ካሉት በአሳምስ ጫሳጥኖቻችን በኩል እንዲያጋሩን በአክብሮት እንጠይቃለን አሁን በመግቢያችን ያነሳሳናቸውን ጉዳዮች በስፋትና በዝርዝር ወደምንመለከትበት ተከታዩ ሰዓት እንሻገራለን እስከ ፍጻሜው አብሮነታችሁ ከኛ ጋር እንዲሆን በአክብሮት እንጠይቃለን መልካም ጊዜ መልካም ቆይታ እንዲሆን ተመኘን መካከለኛው ቀን እያተራመሰ ዛሬ ላይ የደረሰው የእስራኤልና የሄዝቦላ ጦርነት ሊገታ ብሎም ከአማስ ጋር የተገባውም ግብግብ መቋጫ ምዕራፉ የደረሰ መስሏል የሊባኖሱ ሄዝቦላ ከዚህ ጋር በተገናኘ በትላንትና ሁለት የተኩስ ተደርጓል በተባለ ማግስት አዲስ ነገር ይዞ ብቅ ብሏል የሊባኖሱ ሄዝቦላ ቡድን በእስራኤል ላይ ድል ተቀዳጅቻ ለው ሲል መደመጡን ተከትሎ ነገሮች ተወሳስቧል ሄዝቦላ በትላንትና ሁለት ከተደረሰውና ተግባራዊ መደረግ ከጀመረው የተኩስ ስምምነት ስምነት በኋላ ትናንት የመጀመሪያው መግለጫ አውጥቷል ህዝቡላ በመግለጫው በእስራኤል ላይ ድል ማስመዝገቡን በማወጅ ድሉ የሀቀኛ ትግል አጋር ከሆነ አምላክ የተገኘ ነው ይህም ማውቅና መረዳት ያስፈልጋል ሲል ነው ህዝቡላ የተደመጠው ህዝቡላ ከእስራኤል ጋር የተደረሰው የተኩስ አቁም ስምምነት ተግባራዊ ከሆነ በኋላ ተዋጊዎቹ ዝግጁ መሆናቸውን ቡድኑ አስታውቋል ሄዝቦላ በመግለጫው አክሎ ተዋጊዎቹ የጠላት እስራኤልን ምኞትና ማንኛውንም ጥቃት ለመከላከል በሙሉ ቁመናና ዝግጅት ላይ ናቸው ብሏል ሄዝቦላና እስራኤል በትላንትና ማለት የተኩስ ስምነት መድረሳቸውን ዘገባው ያስታወሰ ሲሆን ለስልሳ ቀናት ይቆያል የተባለው የኢትዮጵያ ተኩስ ስምነት የእስራኤል ወታደሮች ከሊባኖስ ለቀው እንዲወጡና የጸጥታ ማስከበር ብሎም የድንበር ጥበቃው የሀገሪቱ ጦር እንዲረከብ ያዛል ከዚህ ባለፈ ስምነቱ ሰነድ የጦር መሳሪያ እንዲታጠቅ የተፈቀደላቸው አካላት የሊባኖስ ጦር የሀገሪቱ ውስጥ የደህነት ኃይሎች የመንግስት ደህንነት የሊባኖስ ጉምሩክና ማዘጋጃ ቤት ፖሊሶች ብቻ ናቸው ተብሏል ሄዝቦላ ከፍተኛ ባለስልጣን ሐሰን ፉዱላላህ ከሊባኖስ አልጀዲ የቴሌቪዥን ጋር በነበራቸው ቆይታ ቡድኑ ከጦርነቱ በኋላ ተጠናክሮ ይወጣል በሺዎች የሚቆጠሩ ሊባኖሳውያንም ትግሉን ይቀላቀላሉ ሲል ተናግሯል ባለስልጣኑ አክለውም ሄዝቦላ ከእስራኤል ጋር የጀመረው ጦርነት ካበቃ በኋላ ንቁ ሆኖ እንደሚቀጥል የተፈናቀሉ ሊባኖሳውያን ወደ ቀያቸው እንዲመለሱ በመርዳትና በእስራኤል ጥቃት የወደሙትን አካባቢዎች መልሶ መገንባት ላይ እንደሚያተኩር ነው ያስታወቀው ነገር ግን የእስራኤልን ተስፋፊነት በመቃወም የሚደረገውን ትግል እንደማያቋረጥ ላረጋግጠ ወዳለው ሲሉ ተደምጠዋል ስምነቱ ተሳክቶ ወደ ዘላቂ ተኩስ አቁም በሚገባ ከሆነ ከሊባኖስ ጦር የተሻለ ተዋጊዎች ቁጥርና የውጊ አቅም እንዳለው የሚነገርለት ሄዝቦላ በቀደመው ልክ ከእስራኤል ጋር ቀጥተኛ ወታደራዊ ግጭት ውስጥ እንደማይገባ ይጠበቃል ከዚህ ጋር በተያዘ ከሐማስና ከኢራን ጋር የሚኖሩ ግንኙነት ምን ሊመስል እንደሚችል በጥያቄ ውስጥ እንደሚገኝ ሮይተርስ አስነብቧል እስራኤል በሊባኖስ ባወጀችው ጦርነት የሄዝቦላ መሪ ሀሰን ጨምሮ ሌሎች ከፍተኛ ወታደራዊና ፖለቲካዊ መራሮችን እንደገደለ ይታውሳል። ይታወሳል ከዚህ ባለፈ ደግሞ ድንበር አቋርጠ በፈጸመችው የእግረኛ ጦር እንደዚሁም የአየር ላይ ጥቃት ከ3700 በላይ ንጹሐን ሲገደሉ 85 ቢሊዮን የሚገመት ኢኮኖሚ የሆነ ክስረትና ውድመት እንደደረሰ አዛይ መረጃዎች በስፋት እያመላከቱና እየጠቆሙ ይገኛሉ በዚህ ወደ አውሮፓ ጉዳያችን ስንሻገር የሩሲያው ፕሬዚዳንት ቭላዲሚር ፑቲን ወደ እኛ በተጠጋችው ቁጥር እኛ ወደ እናንተም በብርሃን ፍጥነት በላቀ እርምጃ ውስጥ እንደርሳለን አርፋችሁ ተቀመጡ የሚል ዛቻ ዘል ማስጠንቀቂያ ያለው ንግግርን ተናግሯል የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን ሀገራቸው ላይ ለምትሰነዝረው ጥቃት አጻፌታ ለመስጠት አዲሱ የኦሪሽኒክ ሚሳኤል ጥቅም ላይ እንደሚውል ነው የገለጹት ፕሬዝዳንቱ ይህን የገለጹት የዩክሬን ትንኮሳ ተከትሎ ዲፕሎማሲ ዋጋ ለማግኘት በወዳጅ ሀገራቸው ካዛክስታን ጉብኝት ባደረጉበት ወቅት ነው በአስታና ባደረጉት ንግግር የሩሲያ ጦር በአዲሱ ኦሪሽኒክ ሚሳኤል ጥቃት ለመፈጸም የዩክሬን ኢላማዎችን እየለየ መሆኑን ተናግሯል ሞስኮ ቀደም ሲል በርካታ የኦሮሽኒክ ሚሳኤሎችን ታጥ ሲነቃ ነበር ያሉት ፕሬዝዳንት ፑቲን በቅርቡ ተሞክሮ ውጤታማ ሆነው ይህ ርቀት ሚሳኤል በብዛት እየተመረተ እንደሚገኝ ጠቁመዋል የመጀመሪያው የኦሮሽኒክ ሚሳኤል ዩክሬን የምዕራባያኑን ረዥም ርቀት ሚሳኤሎች መጠቀም ለፈጸመችው ጥቃት አጸፌታ ለመስጠት ጥቅም ላይ መዋሉን አውስተዋል ኦሮሽኒክ አሁን ላይ በአለም አቀፍ ደረጃ የሚስተካከለው የሚሳኤል አይነት የለም ያሉት ፑቲን ሚሳኤሉ ከመሬት በታች የተቀበሩ ጠንካራ ኢላማዎችና ምሽጎችን ሳይቀር በተሳካ ሁኔታ ድምት ማጣቸው መጥፋት እንደሚቻለው በአርቲ ዘገባል ጠቅሰዋል ከድምፅ በአስር እጥፍ እንደሚፈጥን የተነገርለት ይህ ኦሮሽኒክ ሚሳይል በውስጡ በርካታ አረር ተሸካሚ ጥይቶች ያሉት ሲሆን የተመረጠለትን ኢላማ በደቂቃዎች ውስጥ ወደ ፍርስራሽነት የመቀየር ትልቅ አቅም አለው ተብሎ እየተነገረለት ይገኛል ወታደራዊ ሳይንስ አዋቂዎችም ይህኑ ጉዳይ በስፋት እያረጋገጡና እየተናገሩ የሚገኝ ሆኖ ተቀምጧል በሌላ በኩል ደግሞ ውጥንቅጡ ያተራመሳት ከጊዜ ወደ ጊዜ ምስቅልቅል ውስጥ የገባች የምትገኘው ሶማሊያ አሁንም ዳግም ወደ መንግስት አልባነት እየተሸጋገ እንደምትገኝ ነጋር ታይቷል ከአንድ ዓመት በፊት የፑንትላንድ መንግስት ከማከላይ ሶማሊያ መንግስት ያደረገውን አይነት ግንኙነት ማቋረጡን ተከትሎ ከአንድ አመት በኋላ ደግሞ የጁባላንድ አስተዳደር በአዲስ ነገር ተከስቷል መቋደሾ ላይ ውጥረት ነግሷል ሶማሊያ በትርምስ ቋት ውስጥም እየማሰነች ትገኛለች የጁባላንድ መንግስት ከሶማሊያ ፌዴራል መንግስት ጋር ያለው ግንኙነት ከዚህ በላይ አይቀጠልም ሲል ይፋ አድርጓል የጁባላንድ ካቢኔ ስብሰባ ካደረገ በኋላ ይፋ እንዳደረገው ከሆነ ሙሉ በሙሉና በይፋ ከሶማሊያ ፌዴራል መንግስት ጋር ያለውን የስራ ሆነ ማንኛውም ግንኙነት አቋርጧል የጁባላንድ መንግስት ፕሬዝዳንት ሀሰን ሼክ መሐመድን ኃይላቸውን ያላግባብ በመጠቀም የእርስ በርስ ጦርነት በማነሳሳት ሰራዊትን በማውደም በሙስና ወንጀል እንደከሰሰ ተነግሯል ህገ መንግስቱን በመጣስ ወንጀልን በፌዴራል መንግስት የተደረጉት የህገ መንግስት ማሻሻዮችን አንቀበልም ሲለው የጁባላንድ መንግስት አስተዳደር ይፋ ያደረገው ቀደም ሲል ፕሬዚዳንት ሐሰን ሼክ መሐመድ መንግስት በጁባላንድ ፕሬዚዳንት አህመድ ማዶቤ ላይ የስር ማዘዣ እንዳወጣ ሲታወስ የጁባላንድ መንግስት በተመሳይ በፕሬዚዳንት ሼክ ሙሐመድ እንዲታሰሩ የሰርት ትዛዝ ማውጣቱ በአጸፌታ መላሹም አረጋግጦ ነበር በፌዴራል መንግስቱና በጁባላንድ መንግስት መካከል ያለው ውጥረት አሁንም የተባባሰ ስለመቀጠሉ ይነገራል ወዲህ ደግሞ በኢትዮጵያ ላይ ሴራና ደባ እየጎነጎኑ የከረሙት እነ ሶማሊያ በዚህ ያለ መልኩ ትርምስና ውጥንቅጡ ሲገቡ ደግሞ ኢትዮጵያ በተሻለ መንገድ ላይ እንደምትገኝ ያሳበቀ መረጃ በቅብሏል ከሩሲያ በት የተሰማው ቃል ደግሞ የዚህ ማሳያ ሆኗል ግዙፉ የሩሲያ ኒኩለር ኩባንያ ከኢትዮጵያ መንግስት ጋር ለመስራት ስምነት መፈጸሙን ያመላከተው ጉዳይ ማሳያ ሆኖ እየተቀመጠ ይገኛል ግዙፍ የተባለት የው የሩሲያ ኒኩለር ኩባንያ ከኢትዮጵያ መንግስት ጋር በኒኩለር ሳይንስ ልማት ስምምነት መፈጸሙ ተነግሯል ሮሳቶም የተባለው ኩባንያ በመስራቅ አፍሪካዊ ሀገር የኒኩለር ሳይንስ ና ቴክኖሎጂ ማዕከል መገንባት የሚያስችል የአዋጭነት ጥናት ለማካሄድ ከኢትዮጵያ ኢኖቬሽንና ቴክኖሎጂ ሚኒስቴር ጋር ስምነት መፈጸሙን የሩሲያው አርቲ ያስነብቧል ኩባንያው በቅርቡ የኒውክሌርና የጨረር ቴክኖሎጂ ከሀገሪቱ ኢኮኖሚያዊ ፍላጎቶች ጋር እንዴት ማጣጣም እንደሚቻል ለማወቅ የኢትዮጵያ ኤነርጂ ዘርፍ መገምገም እንደሚጀምር የሩሲያ አቶሚክ ኤነርጂ ባለስልጣን የወጣው መረጃ መለክቷል የዚህ ግምገማ ውጤት በኒውክሌር ኃይል አቅም ላይ የተመሰረተ ለንግድ ምርቶችና አገልግሎቶች ገበያ መሰረት መጣል የቴክኖሎጂዎቹ ተጠቃሚ ሊሆኑ የሚችሉ የገበያ ድሎችን ለመለየት ያስቻለ ነው ተብሏል የኢኖቬሽን ቴክኖሎጂ ሚኒስትር ከዚህ ጉዳይ ጋር በተገናኘ በሰጠው አስተያየት ደግሞ ኢትዮጵያ ኒኩሌር ኃይል አቅምን እንድታሳድግ ሮሳቶም የሚኖረው ሚና በመግለጽ ስምነቱ ያለው ተስፋም ከፍ ያለ ስለመሆኑ ተናግረዋል የሮሳቶም ዋና ዳይሬክተር አሊያ ቬሪዛጊቭ ኩባንያው በአፍሪካ አህጉር የኒኩለር ልማትን ለማጎልበት ያለውን ቁርጠኛነት ገልጸው በአፍሪካ አህጉር ላይ የኒኩሌርና የጭራር ቴክኖሎጂ ለማዳበር ለተለያዩ ፕሮጀክቶችና የጋራ መፍትሄዎች ከአለም ዓለም አቀፍ አጋሮቻችን ጋር እየሰራ እንገኛለን ሲሉ ተረምጠዋል በሩሲያ ውጭ ጉዳይ ሚኒስትር የአፍሪካ ዳይሬክተር አናቶሊ ባሽኪ በበኩላቸው አፍሪካ ያለውን የኃይል ፍላጎት ለማሟላት እንዲሁም እያደጉ ለሚገኙ ኢንዱስትሪዎች የኃይል አቅርቦት ጥያቄ ምላሽ ለመስጠት ሞስኮ ኢትዮጵያን ጨምሮ ከአህጉሪቱ ሌሎች ሀገራት ጋር በቅርበት መስራቷን ትቀጥላለች ተብሏል ይህ አይነቱ እድልና አጋጣሚ ለኢትዮጵያ ትልቅ ተስፋ ሆኖ እየተቀመጠም እየተመዘገበም ይገኛል ወደ ቤተሰቦቻችን ለዛሬ ያዝናቸውና ያጠናቀርናቸው ትኩስ ወቅታዊ ቀጠናዊና አለም አቀፍ ጉዳዮች ሰዎችን የዳሰስንበት የመረጃ ሰዓታችን ይህን ይመስል ነበር ይህ አዲስ ዴሊ ኒውስ ቻናል ነው ለቻናሉ አዲስ ከሆኑ ሰብስክራብ እንዲያደርጉ በአክብሮት እንጋብዛለን ሀሳብ አስቴት ካሎት ደግሞ በሀሳብ መስጫ በኩል እንዲያካፍሉ እንጠይቃለን ቪዲዮ ላይክ ሼር ማድረግም እንዳይረሳያለን የዛሬ መረጃችን በዚህ እንቋጫለን መልካም ጊዜ